ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ ውድ የኖህ ሚዲያ ቤተሰቦቻችን እንደምን አላችሁ? የሐምሌ 19 ማለትም ማክሰኞ ረፋድ የተሰሙና መደመጥ ያለባቸውን መረጃዎች ይዘንላችሁ መጥተናል። ክቡራትና ክቡራን የኖህ ሚዲያ ቤተሰቦቻችን እናንተም እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ እያልን ወደ መረጃዎቹ እናልፋለን። የአማራ ክልል ምክር ቤት የአፈናውን ቀጥሏል። ለዚህ አፈና ተጋላጭ ሆኖ አቶ ጸጋራጌም ከታፈነ በኋላ የሚከተለውን ብሏል። የሚያሳዝነኝ ነገር ቢኖር ቢያንስ መናገርና ሐሳብን መግለጽ ከምትችልበት ሁኔታ እንዴት የማትችልበት እጣ ፈንታ ይቀየራል? እኔ በኢሃዴግ ጊዜ በማንኛውም አጋጣሚ ሐሳቤን ከመግለጽ ተገድቤም ታፍኜም አላውቅም። ለውጥ ብዬም ለለውጥ ታግዬ መጣ በተባለው የለውጥ ዘመን ግን የህግ ጥሰት አለ፣ ስነ ስርዓት ይከበር ብዬ በመከራከሬ የምክር ቤቱ አፈ ጉባኤ ከምክር ቤቱ አዳራሽ በፖሊስ ተይዤ እንደወጣ ትዕዛዝ ከተሰጠ በኋላ በምክር ቤቱ አባላት በተፈጠረ ጫጫታ ፖሊስ ገብቶ ሳያስወጣኝ ቢቀርም ነገሩ ግን እንዳልተፈጸመ አድርጌ አልወስደውም። በመሰረቱ እኔ ሁሉንም ነገር ለመሆን የወሰንኩኝ ሰው መሆኔን ያላወቁ ሰዎች ጉዳዩን የተለያየ ሰበብ አስባብ እየፈጠሩ ለማደናገር ቢሞክሩም አይሳካላቸውም። እኔ የአማራ ህዝብ ሞት እስከሚቆምና ጥያቄዎቹ እስከሚመለሱ ትግሉ የጠየቀውን ዋጋ ሁሉ ከፍላለሁ። ይህንን ትግል ያለማቋረጥ በማንኛውም ያልተመቸ ሁኔታ ሳደርግ ስራ አጥቼ ጦም አዳሪ እንደመሆን ታስሬ እንደምሰቃይ ቀጥሎም የመጨረሻውን የሞት ጽዋ እንደምቀምስ በመዘንጋት አይደለም። መኪናና ጀባ የጉድ ልብናል ብለው የአማራን ህዝብ በግዞት አስይዘው እንደሚቀልዱት ግን ለመቀለድ አልወሰንኩም። እኔ በምክር ቤቱ ውሎ ሐሳቤን ለመግለጽ እጄን ሳወጣም ብውልም እድል የሰጠኝ አካል የለም። ሰው በህጋዊ መድረክ ከተከለከለ የሚጠቀመው የትግል መድረክ ያገኘውንና በእጁ ያለውን እድል ይሆናል። በምክር ቤቱ አባላት የስነ ምግባርና የአሰራር ስርዓት ደንብ ቁጥር 12/2003 አንቀጽ 15 ንዑስ አንቀጽ 123 የምክር ቤቱ ስብሰባ እንዴት በግልጽና በዝግ እንደሚካሄድ በግልጽ አስቀምጧል። እኔ የምጠይቀው የአማራ ክልልን ፍትህ ቢሮን ህግ በአደባባይ በማናለብኝት ስሻር በተሻረ ህግ ስብሰባ ሲመራ ለምን ዝም እንደሚል ማብራሪያ እንዲሰጥበት የሚመሩበትን ህግ የሻሩ ባለስልጣንም ለምን እንደማይጠየቁ አሁንም ስለ ህግ አቤት እላለሁ። በመጨረሻ የታፈንኩት እኔ ብቻ ነኝ ብዬ አላምንም። የታፈነው የአማራ ህዝብ ነው። እኔ የማቀርበው ሀሳብ የዚህን ያክል ሚዛን ተሰጥቶት የሚፈራ መሆኑን እስካሁን ብዙ አልገመትኩም ነበር። ከዛሬ ስብሰባ የገባኝ ነገር ተከራካሪው እኔን ማሸነፍ አይችሉም፣ በወደፊትም በሀሳብ አሸናፊ መሆኔን አረጋግጫለሁ። ዝርዝር የምክር ቤት ሂደቱ ከቀናት በኋላ ጽፋለሁ። ሀሳብና እውነት ያሸንፋል፣ ጉልበትና አፈና ይሸነፋል ሲል ጸጋራጌ መልእክቱን ቋጭቷል። ይህ በእንዲህ እንዳለ ከሀገር አዳኙ የአማራ ፋኖ በባህር ዳር የተላለፈ መልእክት እንደሚከተለው ይደመጣል። መንግስታዊ የፋኖ ፍረጃ በሁላችን የአማራ ወጣቶች ላይ የተሰጠ ፍረጃ ነው። ዛሬ ሐምሌ 19 2014 ዓ.ም ከጠዋቱ 2 ሰዓት በመጀመሪያው መዝገብ በሐሰት የተከሰሱት የአማራ ፋኖ በባህር ዳር አመራሮች እንዲሁም የአማራ ፋኖ አንድነት አመቻች አባላት የክልሉ ጠቅላይ ፍርድ ቤት ይቀርባሉ። በመሆኑም ለነዚህ በግፍ የታሰሩ የአማራ ህዝብ የቁርጥ ቀን ልጆች ፍርድ ቤት በመገኘት ፍጹም አጋርነታችንን አብሮነታችንና አማራዊ አንድነታችንን እንግለጽ ዘንድ የአማራ ፋኖ በባህር ዳር ለመላው የከተማችን ብርቱ ወጣቶች ጥሪውን ያስተላልፋል። እንደሚታወቀው ከቅርብ ጊዜ ወዲህ መንግስት በፋኖ ላይ እያደረገ ያለው አፈና፣ ማሳደድና ጅምላ እስር አጠናክሮ እንደቀጠለ ነው። በአሁኑ ወቅትም በህግ ማስከበር ስም በሺዎች የሚቆጠሩ የአማራ ወጣቶች በግፍ ታስረዋል፣ በርካቶችም በመሳደድ ላይ ይገኛሉ። የክልሉ መንግስት በዛሬው ዕለት በምክር ቤቱ መደበኛ ጉባኤ የመክፈቻ ስብሰባ ላይ በቀረበው አመታዊ ሪፖርት እንደ ትልቅ ስኬት ቆጥሮት ክልላችን በህግ ማስከበር ሂደት ወይንም ሰበብ 11 ሺህ በላይ ወጣቶችን እንዳሰረም በራሱ የመንግስት ሚዲያ አስታውቋል። ይህም የክልሉ መንግስት የሚመራውን የሚያስተዳድረውና እወክላለሁ የሚለውን ህዝብ የአፈና ስኬት መላው የአማራ ህዝብ እውቅና ይኑረው፣ ለታሪክም ተመዝግቦ ይቀመጥ። ይባስ ብሎ ከሰሞኑ የብሔራዊ መረጃ ጸጥታና ደህንነት የጋራ ግብረ ኃይል የተባለው ፋኖን አሸባሪ ጽንፈኛ የሚል ያለ ስማችን ስም ሰጥቶናል። በተጨማሪም በግብርም ይሁን በዓለም ፍጹም ከማይመስሉን ከወያኔ ኦነግ ሸኔ አልሸባብ
ጋር አንድ ላይ መድቦ አሸባሪ ብሎ ፈርጆናል። ይህንን አሳፋሪ መንግስት ፍረጃ ለታሪክና ለመላው ህዝባችን ፍርዱን እንዲሰጥ ጉዳዩን ለህዝባችን ሰጠነዋል። የአማራ ህዝብ የገጠመውን የህልውና አደጋ ለመቀልበስ የደም መስዋዕትነትን በከፈልን በነበረው የህወሓት ወረራ ደማችንን አፍሰን አጥንታችንን ከስክሰን የመንግስት ስልጣን ጭምር በታደግን በአሁኑ ወቅት በግፍ እንታሰራለን፣ እንሳደዳለን፣ እንዲሁም ያለ ግብራችንና ምግባራችን የሌለ ስም ይለጠፍብናል። በመሆኑም ለመላው የአማራ ህዝብ፣ የአማራ ወጣቶች ይህ ፍረጃና ውንጀላ የሁላችን ፍረጃ ነው። ይህ ፍረጃና ውንጀላ የሚያመላክተው ከዚህ በፊት የሆነብን አልበቃ ብሎም ሊሆንብን የታሰበው ካሳለፍነው የከፋ ጉዳይ እንዳለ ነው። ስለሆነም መላው ህዝባችን የሚገነዘባቸው የሚያያቸውና የሚጋፈጣቸው አፍጠው የመጡ ምልክቶች የሚያሳዩት መጪው ጊዜ ካሳለፍነው ፍጹም የከፋና አስቸጋሪ በመሆኑ ለማይቀረው መራር ትግል ዝግጅት እንድናደርግ ሁሉም የአማራ ወጣት ለአማራ ህዝብ ነጻነት የሚጠበቅበትን አበርክቶ ለመስራት እንበርታ በማለት ጥሪያችንን እናስተላልፋለን። በሌላ መረጃ በቄለም ወለጋ ዞን አራት ወረዳዎች ያሉ አማራዎች ስጋት ውስጥ መሆናቸው ተነገረ። በኦሮሚያ ክልል በቄለም ወለጋ ዞን አራት ወረዳዎች ማለትም በሰዮ፣ በሃዋ ገላን፣ በሰዲ ጨንቃና በዳሌ ሰዲ ወረዳ ያሉ የአማራ ተወላጆች እጅግ በሚያሰጋና በሚያስፈራ ሁኔታ ውስጥ እንደሚገኙ አስታውቋል። ነዋሪዎቹ ወደ ተወለዱበት ወደ አማራ ክልል እንዳይሄዱ እንኳን ከ15 ቀን በፊት በተሰጠ መመሪያ መሰረት የመንደር ሃያን ጭፍጨፋ ምክንያት በማድረግ ገብቶ የነበረው መከላከያ ኦፕሬሽንን ጨርሻለሁ በማለት ትቶ ወጥቶ የኦሮሚያ ልዩ ኃይል ቢተካም ኦነግ ሸኔ በቱለማ ነዋሪዎች እየተቀለበ ሲቪል ለብሶ ተቀምጧል። ኦነግ ሸኔዎች ከሐምሌ 15 2014 ምሽት ጀምረው መንደር 20ና 21 አካባቢ ጦርነት ከፍተዋል። ነዋሪዎቹ አሁንም እባካችሁ አትርፉን፣ ወደ ትውልድ ሀገራችን እንዳንሄድ፣ በኦሮሚያ ልዩ ኃይል አትሄዱም ተብለን ታግደናል፣ ከተማ ገብተን በመጠለያ እንዳንኖርም ተከልክለናል፣ የሚመጣውን እርዳታ ለኦሮሞ ብሔር ተወላጅ ነው የሚሰጠው ብሏል። ቁጥራቸው በርካታ የሆኑ ጫካዎችና ወንዞች በሙሉ በኦነግ ሸኔ ተወሯል ያሉት እነዚህ አማሮች በሰየ ወረዳ ቀልቀልሻ፣ ቡቡካ፣ ገላኖ፣ ወልገይ፣ ቆሪ፣ ስግሰጋ አካባቢዎች ማታ ማታ በአማራዎች ቤት እየገቡ እንዳትጎዱ አሁኑኑ ውጡ፣ ነፍሳችሁን አትርፉ እያሉ ምግብ በልተው ይሄዳሉም ብሏል። በሃዋ ገላን ወረዳ እስከዚች ደቂቃ በከባድ መሳሪያ ተኩስ መኖሩን ያስረዱት ነዋሪዎቹም መንደር 10 9 15 16 17 እና 18 መጫር ጭንቀት ላይ መሆናቸውን ገልጿል። ጫንቃ ሰዲ ወረዳ መንደር 1 2 3 4 5 6 7 8 11 እና 12 እጅግ በስቃይ ለነን፣ መከላከያ የለም፣ በወንዞች ሙሉ በሙሉ በሚባል ደረጃ ያሉ ኦነግ ሸኔዎች ናቸው ሲሉ ማክሏል። አጀዳሌ ሰዲ መንደር 14 13 እና 19ን ያካልሏቸው በተለምዶ ጃጃ ወንዝ፣ መርደፎ ወንዝ፣ ቅሌ ወንዝና ግሙ ውሃ በእነዚህ ኃይሎች የተከበቡ ስለሆኑ በጣም ጭንቀት ላይ ነንም ብለዋል። በሌላ መረጃ ትኩረት ያልተሰጠው የሶማሌ ክልል ወረራ በሚል ርዕስ ንስር ሚዲያ ያሰፈረውን መልእክት እንደሚከተለው እናቀርባለን። በሀገሩ የማይደራደረው የኡመር ሰመተር ልጅ ፕሬዚዳንት ሙስጠፌ መሐመድ ወራሪን ኃይል በሚገባ አራግፈውታል። በሌላ መልኩ እጅግ ዘመናዊ ጦር ገንብተናል ያለው የአባው ታደሰ ሰራዊትም የሶማሌውን አልሸባብ ወረራ ለዜና እንኳን እንዲበቃ አልተፈለገም። ሀገርን በጠላት ስም ማድማት ፖለቲካ አይደለም። በሶማሌ ክልል አፍደር ዞን ሁልሁል ቀበሌ የተደረገው ወረራ በስመ አልሸባብ ይባል እንጂ ግብራቸው የሶማሌ ክልልን እረፍት ለመንሳት የተደረገ ጸረ ኢትዮጵያ ዘመቻ ነው። ራሱን በራሱ እየበላና ሀገር እያፈረሰ ያለው ድርጅት በተጨማሪም የሶማሌ ክልልን መወረር በጸጋ መመልከቱ አይቀሬ መሆኑን እየተመለከትን ነው። ለተከታታይ አራት ቀን በውጭ አሸባሪዎች የተወረረን ክልል የሀገር ሉዓላዊ መዳፈር መሆኑን ያልተረዳው የአዲስ አበባ መንግስት አሳዛኝ ድብታ ውስጥ መሆናቸውን ያሳውቃል። ሀገሪቱ ከፍተኛ የሆነ ማህበራዊ ቀውስ ውስጥ መግባቷም ይታወቃል። ነገር ግን የሀገር ሉዓላዊነትን ለብሽሽቅና ኃላፊነትን አለመጋራት ችግር ፌዴራሊዝሙን ጥያቄ ውስጥ ከቶታል። የሶማሌ ክልል የተደረገበትን ውራ በድል መወጣት ባይችል ኑሮ መጨረሻችን ምንድን ነበር? ሀገርን ለቅንጦት እቃዎች መግዣ የተጠቀመው ኃይል ስለ ሀገሪቱ የጋራ ህልውናና የግዛት አንድነት አሳሳቢ ደረጃ ላይ መሆኑ ግልጽ አድርጎ የሚያሳይ ነው። ስለሆነም የብልጽግና መንግስት ሳያሳስበው በእጁ የገባችን ሀገር በውንብድና ተግባሩ እያፈረሳት ነው። ትኩረት ለኢትዮጵያ ሶማሌ ክልል ይሁን። ንስር እንግዳ። በሌላ መረጃ በድጋሚ የአልሸባብ ኃይሎች ከሶማሌ ክልል ልዩ ኃይል ጋር ውጊያ ውስጥ መሆናቸው ተሰማ። የሶማሌ ክልል ልዩ ኃይል ወደ ኢትዮጵያ ግዛት ዘልቀው ከገቡ የአልሸባብ ታጣቂዎች ጋር ሰኞ ዕለት መዋጋታቸውን ነዋሪዎች ለቢቢሲ ሲናገሩ፣ የክልሉ መንግስትም ይህንን አረጋግጧል። ባለፈው ሳምንት አጋማሽ የአልሸባብ ታጣቂዎች ከሶማሊያ በኩል ግዛት ተሻግረው ወደ ኢትዮጵያ በሶማሌ ክልል አፍዴር ዞን በመግባት ጥቃት ከፍተው እንደነበር ይታወሳል። ሰኞ ሐምሌ 18 2014 ዓ.ም ከሰዓት በኋላ በሶማሌ ክልል ከፌርፌር ወረዳ
ወረዳ ብዙም ሳይርቅ በሚገኘው ላስቆርቁን በተባለ ስፍራ የልዩ ኃይል አባላት ከሶማሊያው እስላማዊ ቡድን ታጣቂዎች ጋር መዋጋታቸውን ነዋሪዎቹ ለቢቢሲ ሶማሊኛ ተናግሯል። የሶማሌ ክልል መስተዳደር ሰኞ ምሽት ላይ እንዳስታወቀው የክልሉ ልዩ ኃይል ዳግም ድንበር አቋርጦ ለመግባት የሞከረውን አሸባሪውን የአልሸባብ ታጣቂ ቡድን ደመሰሰ በማለት የተለያዩ የጦር መሳሪያዎች መማረኩን ገልጿል። የአልሸባብ ታጣቂዎች ከአጎራባች ሶማሊያ ሂራን ግዛት ተነስተው ድንበር በማቋረጥ የኢትዮጵያ ሶማሌ ክልል ሸበሌ ዞን ፌርፌር ወረዳ ለመግባት እንደሞከሩና በልዩ ኃይሉ ኤልቁዱን በሚባል ቦታ ላይ በተደረገ ውጊያ መመታቱን አመልክቷል። ክልሉ እንዳለው በዚህ ውጊያ ከተገደሉት በተጨማሪ በርካቶች መማረካቸውን እንዲሁም የጦርና የመገናኛ መሳሪያዎች መያዛቸው ተነግሯል። የሶማሌ ክልል ልዩ ኃይል ባለፉት ቀናት በበርካታ መኪናዎች የኢትዮጵያን ድንበር ተሻግረው ከገቡት የአልሸባብ አባላት ጋር ተዋግተው በርካታ የቡድኑን አባላት መግደላቸውን ገልጸው ነበር። ነዋሪዎቹ በልዩ ኃይሉና ድንበር ተሻግሮ በገባው ቡድን መካከል ዛሬ በተደረገው ውጊያ ምክንያት የተኩስ ድምጽ ከአካባቢው ርቀው በሚገኙ ቦታዎች ጭምር ይሰማ እንደነበር ተናግሯል። ነገር ግን በዚህ ውጊያ ስለደረሰው ጉዳት እስካሁን የታወቀ ነገር የለም። ከዚሁ ጋር በተያያዘ የሶማሌ ክልል እንዳስታወቀው ወደ ክልሉ ዘልቆ በገባው የአልሸባብ ቡድን ታጣቂዎች ላይ በሚካሄደው ዘመቻ ለመሳተፍ የሀገር መከላከያ ሰራዊት አባላት ወደ ክልሉ ተሰማርተዋል። የክልሉ ፕሬዝዳንት ሙስጠፌ ማመድ ከድንበር ተሻግሮ የገባውን ቡድን ለመዋጋት የተሰማራውን የሀገር መከላከያ ሰራዊት መጎብኘታቸውም ተነግሯል። ባለፉት ቀናት ወደ አፍዴር ዞን ገብቶ ከነበረው የአልሸባብ ቡድን ጋር ሁልሁል በተባለው ስፍራ ልዩ ኃይሉ ባደረገው ውጊያ ከ100 በላይ ታጣቂዎች መገደላቸውን የክልሉ መንግስት ማስታወቁ ይታወሳል። ይህንን ተከትሎም የክልሉ መስተዳድር ሙስጠፌ ማመድ በሁልሁል ዘመቻ ላይ የተሳተፉ የልዩ ኃይል አባላትን ለሌላ ግዳጅ ወደ ድንበር መሸኘታቸውን የክልሉ መገናኛ ብዙሃን ዘግበው ነበር። ወደ ኢትዮጵያ ግዛት ዘልቆ በመግባት በሶማሌ ክልል አፍዴር ዞን ሁልሁል በሚባል ንዑስ ቀበሌ ውስጥ የነበሩ በርካታ የአልሸባብ ታጣቂዎች በክልሉ ልዩ ኃይል ተከበው ሁሉም መደምሰሳቸውንና 13 የቡድኑ ተሽከርካሪዎች መቃጠላቸው ተገልጿል። በሶማሊያና በጎረቤት አገራት ውስጥ በከባድ ጉዳት ያደረሱ የሽብር ጥቃቶች ሲፈጽም የቆየው አልሸባብ በኢትዮጵያ ላይ ግን ከሙከራ ያለፈ ጥቃት አድርሶ አያውቅም ነበር። ካለፈው ሳምንት ረቡዕ ጀምሮ በርካታ ተዋጊዎች ወደ ኢትዮጵያ ድንበር በማስገባት የፈጸማቸው ጥቃቶች ከክልሉ ዩአይ በኩል ከባድ የመልሶ ማጥቃት ምላሽ እንደገጠመው ነዋሪዎቹ ገልጸዋል። አልሸባብ ባለፈው ሳምንት የፈጸመውን ጥቃት ተከትሎ በርካታ የክልሉ ልዩ ኃይል አባላት መግደሉን ለሮይተር ዜና ወኪል ቢናገርም ነዋሪዎቹ ግን የቡድኑ አባላት በተለይ ሁልሁል በተባሉ አካባቢ ከባድ ጉዳት እንደደረሰባቸው ገልጸዋል። በሌላ መረጃ የግብጽ እና የሶማሊያ መሪዎች ውይይት በታላቁ ህዳሴ ግድብ ዙሪያ። የግብጹ ፕሬዝዳንት አብዱል ፈታህ አልሲሲ ለጉብኝት ወደ ካይሮ ከተጓዙት አዲሱ የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ ጋር በኢትዮጵያ ታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ውይይት ማድረጋቸው ተዘግቧል። ሁለቱ መሪዎች በተለያዩ ጉዳዮች ላይ ውይይት ካደረጉ በኋላ በጋራ በሰጡት ጋዜጣዊ መግለጫ ላይ የግብጹ ፕሬዝዳንት እንደተናገሩት ከሶማሊያው አቻቸው ጋር በዓለም አቀፍ ወንዞች ላይ በሚካሄዱ ፕሮጀክቶች ዙሪያ አደገኛ የተናጠል ፖሊሲዎች ባሏቸው ጉዳዮች ላይ መምከራቸውን ገልጿል። የግብጹ ፕሬዝዳንት አብዱል ፈታህ አልሲሲ ከሶማሊያቻቸው ሐሰን ሼክ መሐመድ ጋር በሁለትዮሽ ጉዳዮች ዙሪያ ያደረጉትን ውይይት ተከትሎ በሰጡት መግለጫ ኢትዮጵያ የህዳሴ ግድቡን በተመለከተ የተናጠል እርምጃ መውሰዷ አሉታዊ ውጤት ይኖረዋል ማለታቸውን አናዶሉ ዘግቧል። ይህ ኢትዮጵያ በአባይ ወንዝ ላይ እያካሄደች ካለችው የኤሌክትሪክ ኃይል ማመንጫ ግድብ ግንባታ ጋር የተያያዘ ግብጽና ሱዳን የግድቡን የውሃ ሙሌት በአገራቱ መካከል ህጋዊ አሳሪ ስምምነት ሳይደረግ እንዳይካሄድ አጥብቀው ሲጠይቁ መቆየታቸው ይታወሳል። ነገር ግን ኢትዮጵያ የሁለቱን ሀገራት ጥያቄን ሳትቀበለው ባለፉት ሁለት ዓመታት በሁለት ዙር ግድቡን በውሃ የሙላት ተግባርን በስኬት ማከናወኗን አሳውቃም በቀጣይ ነሐሴ ወር ደግሞ ሶስተኛውን ዙር የውሃ ሙሌት ለማካሄድ ተዘጋጅታለች። የሶማሊያው ፕሬዝዳንትና የግብጹ አቻቸው በቀጥታ በቴሌቪዥን በተላለፈ የጋራ ጋዜጣዊ መግለጫ ላይ ሁለቱ መሪዎች የግድቡን የውሃ ሙሌትና ቀጣይ ስራን በተመለከተ አሳሪ ህጋዊ ስምምነት መድረስ አስፈላጊ በመሆኑ ላይ መስማማታቸውን አልሲሲ ተናግሯል። በህዳሴው ግድብ ዙሪያ ባሉ ጉዳዮች ላይ ተወያይተናል። እንዲሁም ዓለም አቀፍ ወንዞች ላይ ከሚካሄዱ ፕሮጀክቶች አንጻር በተናጠል የሚካሄዱ ፖሊሲዎች የሚያስከትሉት አደጋ ላይ ተወያይተናል። እንዲሁም ለትብብርና ለምክክር ተገዢ መሆን መርህ ላይም ሀሳብ ተለዋውጠናል ሲሉ አልሲሲ ተናግረዋል። አዲሱ የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ በበኩላቸው በህዳሴ ግድብ ሙሌትና ስራ ዙሪያ ህጋዊና አሳሪ ስምምነት ስለመድረስ
አስፈላጊነት ላይ ካልሲሲ ጋር መስማማታቸው እንደተናገሩ አልአህራም ጋዜጣ ዘግቧል። ግብጽ ለዘመናት ያለ ገደብ ስትጠቀምበት የነበረውን የውሃ መጠን ግንባታው እየተጠናቀቀ ያለው የታላቁ ህዳሴ ግድብ ይቀንስብኛል በሚል የግድቡን ውሃ አያያዝና አለቃቀቅ በተመለከተ ኢትዮጵያ አስገዳጅ ስምምነት እንድትፈርም ትፈልጋለች። ከዚህ ቀደም ሁለት ዙር የውሃ ሙሌት አከናውና ሶስተኛውን ለማካሄድ የተዘጋጀችው ኢትዮጵያ ላይ ጫና ለማሳደር ግብጽ ዲፕሎማሲያዊና ፖለቲካዊ ጥረት እያደረገች ነው። በዚህም ከአካባቢው ሀገራት ባሻገር ሀያል አገራት እንዲደግፏት ጉዳዩን ወደ ጸጥታው ምክር ቤት ጭምር ወስዷለች። በዚህ ወር መጀመሪያ ላይ አብዱል ፈታህ አልሲሲ በሳውዲ አረቢያ ጉብኝት ያደረጉትን የአሜሪካው ፕሬዝዳንት ጆ ባይደን በማግኘት በታላቁ ህዳሴ ግድብና በሌሎች ጉዳዮች ላይ መወያየታቸው ይታወሳል። ፕሬዝዳንት አልሲሲ አገራቸው የግድቡን የውሃ ሙሌትና ቀጣይ ስራን በተመለከተ የግብጽን የውሃ ዋስትና በሚያስከብር ሁኔታ አሳሪ ህጋዊ ስምምነት እንዲደረስ ያላትን ጽኑ አቋም ለባይደን መግለጻቸውን ጽህፈት ቤታቸው አመልክቷል። ፕሬዝዳንት ባይደንም አሜሪካ የግብጽን የውሃ ዋስትና እንደምትደግፍ እንዲሁም ለአካባቢው ሰላምና ብልጽግና አስተዋጽኦ የሚያደርግ የሁሉንም ወገኖች ጥቅም የሚያስከብር ዲፕሎማሲያዊ መፍትሄ ላይ እንዲደረስ እንደሚፈልጉ መናገራቸው ተገልጿል። በዚህ ሳምንት የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ የሆኑት ማይክ ሃመር በተባበሩት አረብ ኤሚሬት በግብጽና በኢትዮጵያ ጉብኝት የሚያደርጉ ሲሆን ከሚወያዩባቸው ጉዳዮች መካከልም የታላቁ ህዳሴ ግድብ አንዱ እንደሚሆን ተነግሯል። ከኢትዮጵያ ጋር ረጅም ድንበር የምትጋራውና ለአስርታት ባለመረጋጋት ውስጥ የምትገኘው የሶማሊያ መንግስት የኢትዮጵያ ሰራዊት አባል በሆነበት በአፍሪካ ህብረት የሰላም አስከባሪ ኃይል የሚደገፍ ነው። የኢትዮጵያ የቅርብ ወዳጅ በነበሩት በቀድሞ የሶማሊያ ፕሬዝዳንት መሐመድ አብዱላይ ፋርማጆ የስልጣን ዘመን ከግብጽ ጋር የነበረው ግንኙነት ተቀዛቅዞ የነበረ ሲሆን የሰሞኑ የካይሮ ጉብኝትም ይህንኑ ግንኙነት ለማደስ እንደሆነ ይታመናል። ከዚህ ቀደም የነበሩት የሶማሊያ መሪዎች ኢትዮጵያና ግብጽ ከሚወዛገቡበት የህዳሴ ግድብ አንጻር እንዳሁኑ በይፋ አቋማቸውን ሳይገልጹም ቆይተዋል። ባለፈው ሳምንት በኢትዮጵያ ጉብኝት እንደሚያደርጉ ሲጠበቁ የነበሩት አዲሱ የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ ምክንያቱ ባልታወቀ ሁኔታ ወደ አዲስ አበባ ሳይሄዱ ቀርተዋል። ከዚያ ይልቅ ወደ ግብጽ አምርተው ከፕሬዝዳንት አልሲሲ ጋር የሁለትዮሽና የአካባቢ ጉዳዮች ላይ መወያየታቸው ተገልጿል። በዚህ ውይይት ላይ በሁለቱ ፕሬዝዳንቶች ስለ ታላቁ ህዳሴ ግድብ በተሰነዘረው ሀሳብ ላይ ከኢትዮጵያ መንግስት በኩል እስካሁን የተባለ ነገር የለም። ውድ የኖህ ሚዲያ ቤተሰቦቻችን የዛሬ ሐምሌ 19 ማለትም ማክሰኞ ረፋድ መሰናዶቻችን ይህንን ይመስሉ ነበር። መረጃዎቻችንን ከወደዳችሁ ላይክ፣ ሀሳብ አስተያየት ካላችሁ ኮሜንት፣ መሰል የሀገር ውስጥ ትኩስና ወቅታዊ መረጃዎች እንዲደርሷችሁ ቻናሉን ሰብስክራይብ ማድረግ አይርሱ እያልን በዚሁ ተሰናበትን። ሰላም።